የኢትዮጵያ ስልጣኔ ያለም ብርሃን ሆኖ ከዘፍጥረት እስከ ዛሬ ዘልቋል። በታላቁ የክርስቲያኖችና አይሁዶች መጽሐፍ ኦሪት ዘፍጥረት ላይ ከየትኛው ማገር ቀድሞ የተጠቀሰው ስም ኢትዮጵያ የሚለው ነው። ቅዱስ ቁርአንም በዘመኗ በስልጣኔ ማማ ላይ ትንፈላሰስ የነበረችውን የንጉሥ አርማ አገር ኢትዮጵያን እንደ ታላቅ ባለውለታ አንቆለጳጵሳታል። የዚህ ሁሉ ጸጋ ምንጩ የተደራጀ የትምህርት ስርዓት ነው። ዛሬ እንዲህ አይደለም። የኢትዮጵያ ተማሪዎች ተምረው እንጀራ መብላት ብርቅ ሆኖባቸዋል። የኢትዮጵያ መምህራን የሚያስተምሩትን የትምህርት አይነት ተፈትነው አልፉም ተብለው ይታማሉ። ይህ ሁሉ ሆኖ ደግሞ ከፍጥረት መጀመሪያ እስከ 21ኛው ክፍለ ዘመን አብረው የኖሩት ኢትዮጵያውያንና ኢትዮጵያውያት መግባባት ተስኗቸዋል። ታህሳስ 1 ቀን 2015 ዓ.ም ኢትዮጵያ ያበቀለቻቸው ዓለም አቀፍ ምሁራን ፒፕልስ ቱ ፒፕል በሚሰኝ መንግሥታዊ ያልሆነ ድርጅት አዘጋጅነት በበይነ መረብ የምሁራን ጉባኤ አዘጋጅተው ነበር። የጉባኤው ግልጽ ዓላማ በኢትዮጵያ ትምህርት ስርዓት ውስጥ አገራዊ የመግባቢያ ቋንቋ የሚበጅበትን ጎዳና መጠቆም መሆኑን አዘጋጆቹ አስምረው ጀምረዋል። በዚያ ከተባበሩት የአሜሪካ ግዛቶች እስከ አገረ ጃፓን ብሎም በኢትዮጵያ መዲና አዲስ አበባ እንደ ጨው ለጣዕም በተረጩ የኢትዮጵያ ልጆች በተዘጋጀ ምክክር መድረክ ላይ የትናንቷ የዛሬዋ ደግሞም የነገዋ ኢትዮጵያ በትምህርት ስርዓቷ በኩል ተፈትሻለች። በምሁራኑ የምክክር ጉባኤ ላይ አማርኛ ቋንቋ በሕገ መንግሥቱ የኢትዮጵያ የሥራ ቋንቋ ሆኖ ሳለ በአዲሱ የትምህርት ፍኖተ ካርታ አለመካተቱ አጃይብ አሰኝቷል። በሰበቡም በኢትዮጵያ ትምህርት ቤቶች አማርኛ እንዳንድ ትምህርት መሰጠቱ ያቀራርበናል ወይስ ያራርቀናል ተብሎ ተጠይቆም ከምሁራኑ በኩል የተጠና ምላሽ ተሰጥቶበታል። 7 የጥናት ጽሑፍ አቅራቢዎች የነበሩት ይህ ታላቅ የበይነመረብ ጉባኤ የግዕዝ ፊደላትን የመቀመሪያ ወይም ኮምፒውተር አካል ያደረጉት ዶክተር አበራ ሞላም ከዚያኔው የኢትዮጵያ መራሄ መንግስት መለስ ዜናዊ ጋር ሀቅን በተጨበጠ ንግግር ሲፋጠጡ የሚታወቁት የእንግሊዝኛ ቋንቋ አስተማሪው ዶክተር አንማው አንተነ በአሜሪካን ሀገር በሚገኙ ታላላቅ የትምህርት ተቋማት ውስጥ የሚራቀቁት እነ ፕሮፌሰር ኃይሌ ላሬቦ፣ አዳነ ገበያው፣ ፕሮፌሰር ዮናስ ገዳም የተሳተፉበት የሀሳብ ብፌ ነበር። መጋረጃውን ገልጠን እንደገባን ከምናገኛቸው ደማቅ ስሞች አንዱ የዶክተር እናውጋው ማሪ ነው። እሳቸው እንዲህ ያለውን መድረክ ለማስጀመር እንዲረዳቸው ኢትዮጵያ በዓለም ላይ የፊደል ገበታ ካላቸው 18 ሀገራት አንዷ፣ በአፍሪካ ደግሞ ብቸኛዋ መሆኗን አስታወሱ። እሳቸው አጭር ግን ቁልፍ መልእክታቸውን ፊደል ብሔር የለውም ብለው ጨረሱ። በአማርኛ ቋንቋና የግዕዝ ፊደል ላይ የጥፋት ዘመቻ እንደታወጀ የሚገልጡት ደግሞ ፕሮፌሰር ደምሴ ናቸው። በአሁኑ ጊዜ በአማርኛ ቋንቋ፣ በአማርኛ ስነ ጽሑፍና በግዕዝ ፊደል ላይ በገሃድና በህቡዕ በመካሄድ ላይ የሚገኘው አስከፊ ዘመቻ ኢትዮጵያን በዘር ከፋፍሎ ለዘመናት በነፃነትና በታሪኩ ቆርጦ የነበረውን ህዝብ ለመበታተን በህወሓትና ሌሎች ነገዳውያን የተነደፈው እቅድ ዋና አካል መሆኑ የማያሻማ ሀቅ ነው። የአገራዊ መግባቢያ ቋንቋ አስፈላጊነትና አገራዊ ቋንቋንም እንደ አንድ ትምህርት አይነት በመስጠት አንድነትን ማጉልበት ያለው ጥቅም በዓለም ዙሪያ ታምኖበት ዛሬ በተግባር እየተከናወነ መሆኑ ሲታወቅ፣ በአንጻሩ በኢትዮጵያ በአሁኑ ጊዜ የሚታየው ሁኔታ ግን ኋላ ቀርነትን የተመረኮዘና ሳይንሳዊ ይዘት የጎደለው ከአንድነት ይልቅ መበታተንን፣ ከመቀራረብ ይልቅ መራራቅን፣ ዶክተር እናውጋው እንዳለው አገር ከመገንባት ይልቅ አገር ማፍረስን የመረጠ ሆኖ ይታያል። የአማርኛ ቋንቋ ለብዙ መቶ ዓመታት የቤተ መንግሥት፣ የአገር አስተዳደር፣ የንግድና የመዋዕለ ንዋይ መግቢያ ዋና መሳሪያ በመሆን ባካበተው እድገት ምክንያት በአሁኑ ጊዜ ቢያንስ 80% በሚሆነው የኢትዮጵያ ሕዝብ ዘንድ የሚነገር መሆኑ ይታመንበታል። የአማርኛ ቋንቋን የብሔራዊ አገር ግንባታ ታሪክ የዳሰሱት ደግሞ የአፍሪካና የዓለም ታሪክ መምህሩ ርዕሰ ምሁራን ኃይሌ ላሬቦ ናቸው። ከ10 በላይ ቋንቋዎች እናገራለሁ የሚሉት እኒሁ ምሁር የኢትዮጵያው መራሄ መንግስት አብይ አህመድ በኖርዌይ ኦስሎ የዓለም ሰላም ኖቤል ተሸላሚ ሲሆኑ በአማርኛ ቋንቋ ባለመናገራቸው ቅሬታ እንደተሰማቸው አልሸሸጉም።
ኢኖቤል ሽልማታቸውን ባገኙ ጊዜ የኔ ከፍተኛ ምኞቴ በአማርኛ ይናገራሉ የሚል ሐሳብ ነበር። ግን ከእንግሊዝኛ እንደተናገሩት ዝለኛል ብዙዎችም እናውቃለን። ግን ትልቀኝ ክብር ይገባቸው ነበረው አገራቸውንም በከፍተኛ ደረጃ በዛ ሁኔታ ሊያስተውቁ የሚችሉት ጥሩ እድል የነበረው አማርኛ በመናገር ነበር። ግን አላገኙት። በዝነኛው እንግሊዛዊ ጻፊ በርናንድ ሾው ቃላት ይህን እንግሊዝኛ ፊደል ጦርነትን ቢሆን አስነስተን ውዲያ ብንጥለው የተባለለት ቋንቋ በአገራችን ቋንቋዎች ውስጥ ስልታዊ ወረራ መፈጸሙን ያወሱት ሊቀ ምሁሩ ከሰራንበት አማርኛ ምልዑ የቴክኖሎጂ ቋንቋ መሆኑ ላይ አይጠራጠሩም። ዶክተር አንማው አንተነ በአዲስ አበባ ዩኒቨርሲቲ አስተማሪ ናቸው። እሳቸው ወደ ከፍተኛ የትምህርት ተቋማት የሚገቡ የአገር ልጆች የቋንቋ ችግር ምን ያህል ከባድ እንደሆነ ያስረዳሉ። በቀጥታ የዚህ የቋንቋ ፖሊሲ ጉዳይ ያመጣውን ውጤት አይቼዋለሁ። በተግባር እያየሁት ስለሆነ እየኖርኩት ስለሆነ ያንን ፐርስፔክቲቭ ጭምር እናንተ ከውጭ ያላችሁት እንድታዩት ለማድረግም ጭምር ለምሳሌ አሁን ዩኒቨርሲቲ አልፈው ከተለያየ ክልል የሚመጡ ተማሪዎቻችን በተለይ ከኦሮሞ ክልል እና ከትግራይ የሚመጡ ተማሪዎቻችን አማርኛ ሙሉ በሙሉ አይናገሩም፣ አይችሉም። ብዙዎቹ 50% ቢያንስ የሚሆኑት አማርኛ አይችሉም፣ እንግሊዝኛም አይችሉም። አንድ የኦሮሞ ገበሬና የአማራቸው በእንግሊዝኛ ቋንቋ ይግባቡ ዘንድ 400 ዓመት አይበቃቸውም ብለው በስላቅ የተናገሩት ሊቀ ምሁሩ ከሁሉም ቀድሞ አማርኛን የጋራ አፍ ማድረግ የተሻለ መሆኑን መክረዋል። ለፕሮፌሰር ዮናስ ገዳ ደግሞም ወደንም ጠላንም ኢትዮጵያ ውስጥ እንደ አማርኛ ቋንቋ የተስፋፋ የለም። የግዕዝ ፊደላችንን በደንብ ሳናውቅ ኃይሉን ሳንገነዘብ ይሄን ያህል የተደከመበትን መተው የለብንም ባይ ነኝ። አዝማሚያው ወደዛ ስለሆነ ነው። ምክንያቱም እንዴት ተብሎ ነው ይሄን ያህል ጊዜ የተጠቀምንበት የስንት ሺህ ዘመን ታሪካችን፣ ፊደላችን፣ ኩራታችን በዚህ ትውልድ እንደዚህ ተንቋሾ? አንዳንዱማ እንዲያውም የግዕዝ ፊደለኛን ቋንቋ ይሰብ የሚባልበት ደረጃ ተደረሰ። እንዳልኳችሁ የግዕዝ ፊደል ድምፃዊ ስለሆነ የማንንም ድምፅ ይጽፋል። ስለዚህ እንዲህ አይነት ትርክት መቆም አለበት። አፍ መፍቻ ቋንቋ ለተባለው የተባበሩት መንግስታትም ያበረታታል። ምክንያቱም በየሁለት ሳምንት አንድ ቋንቋ እየሞተ ነው ይባላል በዓለም ላይ። ስለዚህ ልጆች በአፍ መፍቻ ቋንቋቸው ተጨማሪ ሆኖ ቢማሩ ቋንቋዎች እንዳይጠፉ ያበረታታል። ስለዚህ በአፍ መፍቻ ቋንቋ በሁለተኛ ወይም በሶስተኛ ደረጃ መውሰዱ ጠቃሚ ነው እና ያንን ብንደግፍ ጥሩ ነው። እውቀት ነው ብዙ ቋንቋ ማወቅ። በሌላ በኩል ግን አማርኛውን ብዙዎቻችሁ ቀደም ብላችሁም እንዳላችሁት የጠላት ቋንቋ ወይንም ሌላ ስም ተሰጥቶት ማዳከሙ ትክክል አይደለም። ሌላው ቀርቶ አሁን ስልጣን ላይ ያሉ ሰዎች አማርኛና የግዕዝ ፊደል ባይችሉ ስልጣንን አይዙትም። ከ500 ዓመት በፊት ኢትዮጵያ ለ15 ዓመታት የመሩት ኢማም አህመድ ኢብን አልጋዚ ወይም አህመድ ግራኝ ራሳቸው ከግዕዝ ቋንቋ ጋር እንዳልተጋጩ ታሪካቸው ይመሰክራል። በአገዛዛቸው ግዕዝን ለመማርም ሆነ ለማስተማር ይተጉ እንደነበር የሚናገሩ የታሪክ ምሁራን አሉ። ስለዚህ ራሳችንን ባናታልል ደግ ነው። በዚህ መሐከል ይሄ ፊደል ይሄ ቋንቋ ዳብሮ አንድ ቦታ አድርሶናል። ባይሆን የቀሩትን ማበረታታት እንጂ የዳበረ ነገር ማጥፋት ቀላል አይደለም፣ በዚያ ላይ ትክክልም አይደለም። በሌላ በኩል እንግሊዝኛው እንውሰድ ተብሏል። እኔ የተማርኩት ተስፋ ገብረ ስላሴ ፊደል እና በእንግሊዝኛ ነው እና ያ የጎዳይ ነገር የለም። ስለዚህ አንድ ህፃን ብዙ ቋንቋ መማር ይችላል፣ ግን ይህን የራሳችንን ፊደል በምንም አይነት መተው የለብንም። በዚያ ላይ ለምን ተብሎ ነው የስንት ሺህ ዘመን ታሪካችንን ለዛሬ ፖለቲካ የምናበላሸው? ስለዚህ ይሄ ትልቅ ስህተት ስለሆነ ከዚህ ነገር መቆጠብ አለብን።
ይሄ ተልበሶም ይቀር አይደለም እኛ ሀገር ልጆች የኢትዮጵያ ህዝብ መግባባት አለመቻል አስጨንቋቸዋል ብዙዎቹ እንዳስረዱት የነጮቹ የቅኝ ግዛት አስተሳሰብ ዛሬም ህልውናው አላከተመም ይሄን ለመፋለም ደግሞ ቢያንስ አንድ ሀገራዊ የተግባቦት ቋንቋ ግዴታ ይሆናል በጨዋታ እንሰናበት የእንግሊዙ ንጉስ ጆርጅ 5ኛ ኃይሉ ተክለ ሃይማኖትን እንግሊዘኛ መናገር ትችላለ? አልችልም ፈረንሳይኛስ? አልችልም እሺ አረበኛስ? አልችልም እና ምንድነው መናገር የምትችለው? ብሎ በንቀት መልክ ይጠይቃቸዋል ራስ ኃይሉም ቀበል ያደርጉና ጌታዬ አማርኛ መናገር ይችላሉ? ብለው ንጉሱን ይጠይቃሉ አልችልም ኦሮምኛስ? አልችልም ጉራገኛስ? አልችልም ሁለታችንም በኩል ደረጃ ለዋቂዎች መሆናችንን በማይቴ ደስ ብሎኛል የራስ ኃይሉ መልስ ነበር ዛሬና በቃ ነው